እምቢ ማለት ሲገባሽ እሺ ካልሽ ትናቂያለሽ። ወዳጅነት ነው፣ ጓደኝነት ነው፣ ማህበራዊ ህይወት ነው እያልሽ ለነሱ ቅደም ተከተል እየኖርሽ ራስሽን ከዘነጋሽ የኔ እህት ትናቃለሽ። ያንቺ ቅደም ተከተል ምንድን ናቸው? የምትኖሪላቸው ነገሮች ምንድን ናቸው? ልብ በይ፣ ሰው ሲደውል የራሱን ቅደም ተከተል እየኖረ ነው። ሰው የሆነ ቦታ እንሂድ እንዝናና፣ ሰው የሆነ ነገር እናድርግ ሲልሽ እሺ የምትይ ከሆነ ጠፍተሻል። አንቺ እሺ ማለት የሚገባሽ ለአንቺ ዓላማና ቅደም ተከተል መሆን መቻል አለብሽ። መንጋ ውስጥ ካለሽ ለሁሉም ነገር እሺ ትያለሽ። ስኬትን መገንባት፣ ዓላማን መኖር፣ ለውጥ ማምጣት ለብዙ ነገር ብሎ ለጥቂት ለአንቺ ዓላማ እሺ ማለት ይፈልጋልና ቅደም ተከተልሽን እወቂ። እምቢ ማለት ሲገባሽ እሺ ካልሽ ትናቂያለሽ፣ ጠፍተሻል። ለራስሽ